በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦት ሳይለየን በያለንበት ጠብቆ እስከዚህ ጊዜ ያደረሰን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ያደራ የቃል ኪዳን ልጆች፣ በዮሐንስ ንስሐ ድረ ገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ውድ ኦርቶዶክሳውያን ወገኖቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከአባላቱ የመጣ ጥያቄ ስላለ እሱን መነሻ አድርገን ነው የምንማማረው። ሁላችሁም ጥያቄው እንድትከታተሉት በእግዚአብሔር ስም አደራላችኋለሁ። ሰላም የእግዚአብሔር ቤተሰቦች፣ አንድ ጥያቄ ነበረኝ። የንስሐ ስግደት ቤት ውስጥ መስገድ ይቻላል ወይስ ቤተክርስቲያን ውስጥ ብቻ ነው የሚሰገደው? እና ደግሞ ምግብ ተበልቶስ ይሰገዳል የንስሐ ስግደት? የቤተሰባችን ሀሳብ ወይም ጥያቄ ሁለት ናቸው። መጀመሪያው የንስሐ ስግደት ቤት ውስጥ መስገድ ይቻላል ቤተክርስቲያን ብቻ ነው የሚል ነው። ሁለተኛው ደግሞ ምግብ ተበልቶስ ይሰገዳል ወይስ አይሰገድም የንስሐ ስግደት ማለት ነው። ጥሩ ጥያቄ ነው በእውነቱ፣ ከህይወታችን ጋር አብሮ የሚሄድ ለሁላችንም የሚሆን በእርግጥ ሁሉም የሚጠየቀው ጥያቄ ለሁላችንም የሚሆን ተስፋ የምናገኝበት መሆኑን እናምናለን። እና ቤተሰባችን የጠየቁት ጥያቄ ደግሞ ሁል ጊዜ ከዘወትር ከኛ ህይወት ጋር አብሮ የሚገኝ ነው ለማለት ነው። እና እንግዲህ ስግደት በቤተክርስቲያን አስተምህሮ ሰባት ጊዜ የጸሎት ጊዜያት አሉ። ሰባት ጊዜያት አሉ የጸሎት ጊዜ ማለት ነው። በዛ መካከል ላይ ይገርማችኋል ስግደት አብሮ አለ። ፍትሐ ነገሥት ላይ ምንድን ነው የሚለው? አንድ ሰው ጸሎት ሲያደርግ፣ ለምሳሌ ጸሎት የመጀመሪያው ጊዜ መቼ ነው ከተባለ ነግ ነው፣ አንድ ሰዓት ነው። ከዛ 12 ጊዜ አቡነ ዘበሰማያት ይደግምና አንድ አማኝ በመካከል ላይ ሲጨርስ 12 ጊዜ ከጨረሰ በኋላ ማለት ይቅርታ፣ አንድ አቡነ ዘበሰማያት ደግሞ ሲጨርስ አቡነ ዘበሰማያትና በሰላም ቅዱስ ገብርኤል ካለ በኋላ ሶስት ስግደት ይሰግዳል። ተመልከቱ። ከዛ ደግሞ እንዲሁ ይጸልያል ሶስት ስግደት ይሰግዳል። ስለዚህ ሶስት ሲባዛ በአስራ ሁለት 36 ይሆናል። 12 አቡነ ዘበሰማያት 36 ስግደት ይሆናል በአንድ ጸሎት፣ አንድ ሰዓት ነው ይሄ። ከዛ ሶስት ሰዓት ላይ ደግሞ አለ። ከዛ ስድስት ሰዓት ላይ አለ። ከዛ 9 ሰዓት ላይ አለ። ከዛ 11 ሰዓት ላይ አለ። ከዛ ምሽት 3 ሰዓት ላይ አለ። ከዛ ሌሊት 9 ሰዓት ላይ አለ። ልክ የጸሎት ጊዜያት የሚባሉት እነዚህ ናቸው። ራሳቸውን ትርጉም ለራሳቸው ትርጉም አላቸው። ለምንድን ነው አንድ ሰዓት የምንጸልየው? ለምንድን ነው 3 ሰዓት የምንጸልየው? ለምንድን ነው 6 ሰዓት የምንጸልየው? ለምንድን ነው 9 ሰዓት የምንጸልየው? ለምንድን ነው 11? ለምንድን ነው ምሽት 3 ሰዓት ላይ? ለምንድን ነው ሌሊት 9 ሰዓት የሚለው? ከዚህ በፊት ዮሐንስ ንስሐ ድረ ገጽ የጸሎት አስተምህሮ ላይ በድምጽም በጽሁፍም ልክ ነው እውነት ለመናገር። ስለዚህ በእነዚህ ጊዜያት ሁሉ የሚጸለይ ከሆነ ስግደት አለ ማለት ነው። ስግደት ካለ ደግሞ የግድ ምን አለ ማለት ነው። አንድ ሰው ሳይመገብ አይደለም የሚጸልየው። ለምሳሌ ጠዋት ላይ መገብ ይችላል፣ ሶስት ሰዓት ላይ መገብ ይችል ይሆናል። ጾም ሲሆን ስድስት ሰዓትም ላይ መገብ ሊሆን ይችላል። ዘጠኝ ሰዓት ስንት ተመግቦ ሊጸል ይችላል፣ ወይም አስቀድሞ ሊመገብ ሊጸል ይችላል። እሺ ይሁን፣ ምሽት ሶስት ሰዓት ይመገብ ይችላል፣ ሌሊት ዘጠኝ ሰዓት። አያችሁ? ስለዚህ ምግብ በልቶም መጸለይ ኃጢአት አይደለም ማለት ነው። አሁን እያልን ያለው ግን እኛ የንስሐ ነው ሊሉ ይችላሉ ቤተሰባችን። ስለዚህ የንስሐ ጸሎትም በእነዚህ ጊዜ ያል ሊሰጥ ይችላል አንድ ሰው፣ ምናልባት የተቸጋገረ ሰው ካልሆነ በስተቀር ቢያንስ አንድ ሰዓት ላይ አንድ ሰዓት እንዲጸልይ፣ ስድስት ሰዓት፣ ዘጠኝ ሰዓት፣ 11 ሰዓት ሊያዝ ይችላል። ስግደትም ጸሎትም ሊያዝ ይችላል። ምናልባት በስራው ዓለም ያሉ ሰዎች የማይመቻቸው ካልሆነ በስተቀር በራሳቸው ዓለም ውስጥ የሚኖሩ ከሆነ ግን ራሳቸው ለቤታቸው አላፊ የሆኑ ሰዎች ከሆነ ማንም የሚያጨናንቃቸው የሌሉ ከሆነ ጊዜ ሊሰጣቸው ይችላል። እነዚህ ሰዎች ማለት አንድ ሰዓትም ስድስት ሰዓትም ዘጠኝ ሰዓትም 11 ሰዓት ቢችሉ ሰባቱን ሰዓት እንኳ ጊዜያት እንኳ ባያደርሱ ከሰባቱ የተወሰኑትን አመቻችቶ መምህራን ንስሐ አባታቸው ሊሰጣቸው ይችላል። እነዛን ነገሮች ሲያደርሱ ሁሉ ቤተ ክርስቲያን ውስጥ ቅርብ ቤተክርስቲያን ላይኖሩ ይችላል። ጠዋት ቢደርሱ ጠዋት ቢሄዱ ቀን ሶስት ሰዓት ላይ ስድስት ሰዓት ላይ ቤተክርስቲያን ሩቅ ሊሆን ይችላል። ከስራው አንጻር ከሁኔታው ቤተክርስቲያን ሊያገኙ ይችላል። ስለዚህ ባሉበት ሊሰግዱ ሊጸልዩ ይችላሉ ማለት ነው። አለቅ ቤተክርስቲያን ከተመቸ በየጊዜው ሊሄዱ ይችላሉ።
ግን በየጊዜው ቤተ ክርስቲያን እስኪሄዱ ድረስ ጊዜያቸውን ሊያቃጥሉ ከስራቸው ጋር ሊጋጭባቸው ከሆነ ባሉበት ሆኖ ይጸልያሉ፣ ይሰግዳሉ። ይሄ ኃጢአትም በደልም አይሆንም በእውነቱ። አሁን ለምሳሌ ቤተ ክርስቲያን በሌለበት ዓለም የሚኖሩ እኮት ወንድሞቻችን አሉ አይደል? ቤተ ክርስቲያን በሌለበት ዓለም የሚኖሩ እህት ወንድሞቻችን ንስሐ ይገባሉ። ንስሐ ሲገቡ የግድ ቤተ ክርስቲያን ነው የሚሰገደው ካል እነዛ እህት ወንድሞች እንዲህ ሊሆኑ ይችላል። አያችሁ? ስለዚህ ፈጽሞ ንስሐ መግባትም የለባቸውም ልንል ነው ማለት እኮ ነው። እንደዛ አይሆንም ማለት ነው። እንደ ሁኔታው ነው የሚታየው። ቤተ ክርስቲያን ለማያገኙ ሰዎች እዛው ባሉበት ስዕለ ማርያም ስለ መድኃኔዓለም ሆነ ስለ ሚካኤል ስለ ገብርኤል እነዚህ የተመቻቸው ስለ አስቀምጠው ይሰግዳሉ። ቤተ ክርስቲያን የሚመቻችልን ሰዎች ቤተ ክርስቲያን የምናገኝ ከሆነ ቤተ ክርስቲያን እንሰግዳለን። ቤተ ክርስቲያን ጠዋት እንኳ ብንሰግድ በየቀኑ መመላለስ ያልቻልን ሰዎች ደግሞ ለብቻ የስዕል ቦታ ጸሎት የምንጸልይበት ቤተ ክርስቲያን ሳንሄድ ሳይመችን የምንጸልይበት ቦታ ላይ ዘለን እንሰግዳለን ማለት እና ጉዳዩ እንደ ሁኔታው ነው እንጂ የግድ ቤተ ክርስቲያን ሄዱ አንልም። ግን ቤታችን ላይ የሆን ቤተ ክርስቲያን እንዳንረሳ ግን ጥንቃቄ ይጠይቃል፣ እንዳንረሳ ይጠይቃል። ስለዚህ ቤተክርስቲያንም የምንሄድበት ጊዜ አለ፣ የምንጸልይበትም ቤታችንም ጊዜ አለ። ቅዱስ ሰሎሞን ጥበበኛው ሰሎሞን በመጽሐፈ መክብብ በሚባለው መጽሐፉ ምዕራፍ 3:1 ጀምሮ ለሁሉ ጊዜ አለው ይል እና ሲቀጥል ምን ይላል? ጊዜ ለጸኒስ ወጊዜ ለወሊድ፣ ጊዜ ለህይወት ወጊዜ ለመውሊድ። ምን ማለት ነው? ለመጽነስ ጊዜ አለው አለ፣ ለመውለድም ጊዜ አለው አለ፣ ለህይወት ጊዜ አለው አለ፣ ለመሞትም ጊዜ አለው አለ። ይሄን ምን ለማለት ፈልጌ ነው? በጣም ወደ ቤተክርስቲያን የማንሄድባቸው ጊዜያት ሌሊት፣ አሁን 3 ሰዓት ላይ አይመችም ቤተክርስቲያን ሄዶ መጸለይ አይመችም። ቤት ላይ ካልተጸለይ ሌሊት 9 ሰዓት አሁን ማታ 3 ሰዓት ሌሊት 9 ሰዓት አሁን የጸሎትን ጊዜያት ሁሉ 7 እናደርስ ካል በዚህ ሁሉ ሰዓት ቤተክርስቲያን መመላለስ አይቻልም ወይ? ቤተክርስቲያን የተቀመጠ ሰው ከዓለም ውጭ የሆነ ከትዳር ውጭ የሆነ ካልሆነ በስተቀር ማለት። ስለዚህ ባለንበትን መጸለይ ይጠይቃል። ባለንበት ብቻ መቅረብ ሳይሆንም ወደ ቤተክርስቲያን የምንሄድበት ጊዜም አለ፣ ከቤታችን የምንጸልይበትም ጊዜም አለ ጊዜ ማለት። ስለዚህ ይህን እንደ ሁኔታውን የምናየው እና ተበልቶም ይሰገዳል፣ ተበልቶም ይጸለያል። ሳንበላም እንጸለያለን፣ በልተንም እንጸለያ እንደ ሁኔታው ነው። ጠዋት ከሆነ ጾም ከሆነ ከምግብ በፊት እንጸለያለን፣ በልተንም ደግሞ እንጸለያለን። ለምን በልተንም እንሰግዳለን? ቅድም እንዳልኩት 9 ሰዓት የምንሰግድ ከሆነ 11 ሰዓት የምንሰግድ ከሆነ ምሽት 3 ሰዓት የምንሰግድ ከሆነ እኮ ለዘጠኝ የምንሰግድ ከሆነ እኮ ምግብ እኮ ከዛ በፊት እኮ የመብላ ጊዜ እኮ ይኖራል እኮ አይደል እንዴ? ስለዚህ እንደ ሁኔታው ነው። የንስሐ ጸሎትም እንደዛው ነው። እውነቱ ትልቁ ነገር ግን ከልብ ማዘን፣ ከልብ ማዘን። እንግዲህ እንደ ሁኔታው ሰውየው ነው። ትሩፋት ይሆንልኛል ብሎ ከምግብ ተከልክዬ ነው የምሰግደው ቢል ጥሩ ነው። የእውነት የምናገር ይህ አይጎዳበትም፣ ክብር ያገኝበታል፣ ክብር ታገኝበታለች። አይ እኔ ኃጢአቴን እያሰብኩ ማልቀስ አለብኝ ማንባት አለብኝ እንጂ ደግሞ ምህረት ሳይደረግልኝ ከፈጣሪ ጋር ይቅርታ ሳላገኝ እንዴት ምግብ እመገባለሁ ብላ ከምግብ ብትርቅ ጥሩ ነው። ዋጋ ታገኝበታለች ማለት የውዴታ ነ ግዴታ ግን አይደለም። አዛ ደግሞ እስከ አቅሙ ሲጾም ሲሰግድ ውሎ ደግሞ ምግብ ቀምሰው ደግሞ ቢጾም ቢጸልይ ቢሰግድ ኃጢአትና በደል ሊሆንበት አይችልም። እና እንደ ሁኔታው ነው የሚታየው። ከዛ በኋላ ደግሞ ሰውየው ደግሞ የበለጠ ከምግብ ተከልክሎ ቢኖርም ጥሩ ነው፣ ጽድቅ ነው። ምግብ እኮ ሳይመገቡ ይኖሩ አባቶቻችን አሉ አይደል እንዴ? የማቴዎስ ወንጌል ምዕራፍ 4:4 ላይ እኮ ሰው በእህል ብቻ አይኖርም ተብሏል። ገበሬ በጣረበት በደከመበት በእንጀራ ብቻ ሰው አይኖርም በቃለ እግዚአብሔርም ጭምር ነው እንጂ ተብሏል። እግዚአብሔርን ቃል ምግብ አድርገው የኖሩ ስላሉ ልክ እንደ መላእክት በመላእክት ዓለም እኮ ምግብ የለም እኮ እግዚአብሔር ቃል ነው ምግባቸው አይደል እንዴ? ሰው ሞቶ ከተነሳ በኋላ የእግዚአብሔርን ቃል ነው እየተመገበ እግዚአብሔርን እያመሰገነ የሚኖረውና ልክ አሁንም ወደው በፈቃዳቸው የሚያደርጉት ነገር ከሆነ ይቻላል። እንደ ግዴታ ግን ሆኖ የሚወሰድ ነገር አይደለም። ቤተ ክርስቲያንም እንደ ሁኔታው የሚታይ ነው። ቤተ ክርስቲያን የምንሄድበት ጊዜ አለ፣ ከወቅቱ ጊዜ ከሰዓቱ አንጻር የማይመችን ደግሞ ቤተ ክርስቲያን የምንሰግድበት የምንጸልይበት ጊዜ አለ። ቤተ ክርስቲያን ደግሞ ፈጽሞ የማያገኙ ወት ወንድሞቻችን ደግሞ በዛው አመቻችቶ ስዕለ ማርያምን ሆነ ሌሎችም የቅዱሳን ስዕሎች አድርገው የሚሰግዱበት ጊዜ አለ፣ የሚጸልዩበት ጊዜ አለ። ቤተ ክርስቲያን ሲመቻችላቸው ደግሞ የሚሄዱበት ወደ ቤተክርስቲያን ጊዜ አለ። እና እንደ ሁኔታው የሚታይ ነው ለማለት ነው። ዋናው እና ትልቁ ጉዳይ ግን ኃጢአትን ጠልቶ ተጸይፎ መመለሱ ነው። እና በኃጢአት የወደቀ ማንነታችን በንስሐ አንስተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሽ እንድንሆን እግዚአብሔር ይርዳን። ይቆየን።